ታምራቱ እጅግ ብዙ ነው ሰላም ሰላም ዴት ወዲ ባላይ ተከታታዮች ዛሬ እንግዲያው የመጀመሪያ ቪሎግ እንዲላችሁ መጥቻለሁ ማለት ነው። ያው ተክልጂ ፈቅዶ እንግዲህ ደብረ ሊባኖስ ልንጎበኝ ይሄድን ነው ማለት ነው ከክላስ ጓደኞቼ ጋር። አሪፍ ቦታ ነው፣ በጣም ደስ ይላል። ያው ስንት ጊዜ ለመጎብኘት እናስበው ቦታ ነው፣ ዛሬ ተሳክቶ እንግዲህ ያው ልንጎበኝ ይሄድን ነው ማለት ነው። በጣም ነው ደስ የሚለው፣ አሪፍ ቦታ እንደሚሆን አልጠራጠርም። ለመሄድ ለምታስቡ ሰዎች እንግዲህ ያው ቆርጣችሁ እንድትሄዱ አንዳንድ ነገር ቀርማችሁ እንድታውቁ እንግዲህ ያው ይጠቅማችኋል ብዬ ማስባችሁ ነው። አሪፍ አሪፍ ቦታዎች ቀርጬ አሳያችኋለሁ ማለት ነው። እንደምትመለከቱት ደርሰናል ማለት ነው። ደብረ ሊባኖስ በጣም ነው ደስ የሚለው፣ የሰው ብዛት፣ አየሩ፣ ሁሉም ነገር በስማም በጣም ደስ የሚለው። እስክንድርስ በጣም ጓጉተናል ማለት ነው። ኦልሞስት ያው ቤተክርስቲያኑ እየታየ ስለሆነ በጣም ደስ የሚለው እነዚህ የምትመለከቷቸው ቤተክርስቲያኑ አቅራቢ ያሉ መኖሪያ ቤቶች ናቸው። በጣም አሪፍ ናቸው፣ ደስ ይላሉ። ደርሰናል ደርሰናል ማለት ነው። በጣም ደስ ይላል የሰው ብዛት። ቦታውን እስቲ ምን አይነት አስገራፊ ቦታ እንደሆነ ያልስማ ተራራው ምናምን ወርደናል ወርደናል ማለት ነው። በጣም ደስ የሚለው ቦታው፣ አየሩ መስማ ሁሉ ነገር እንዲህ ደስ የሚል የሰው ብዛት። ተራራውን ተራራው እስቲ እዩት እስቲ ምን አይነት ቦታ ላይ እንዳለ ቤተክርስቲያኑ ገዳሙ መስማ። ወደ ውስጥ እየገባን ነው ማለት ነው። በጣም ደስ የሚለው ሁሉም ነገር መስማ፣ የሰው ብዛት፣ አየሩ ያለበት ቦታው ራሱ በጣም ድንቅ ነው። በጣም ይለያል። የጸበል ሰዓት እንግዲህ እንዲያልፍብን ጸሎት አድርገን ወደ ጸበል ቦታ እንሄዳለን ማለት ነው። ይኸውና የጸበል ቦታ መንገዱ በጣም ነው ደስ የሚለው። ጥቅጥቅ ያለ ዛፍ ውስጥ ያለው እንግዲህ ደን በሉት በስማ እያያችሁት ነው። የሰው ብዛት ወደ ጸበሉ ራሱ የሚሄዱት ያው ጸበል ቦታ ደርሰናል ማለት ነው። ይሄ ወንዶች ነው፣ ይህ ሴቶች ሰልፍ ነው። ጸበል ቦታው ራሱ ያለበት ቦታ የተባረከ ቦታ ነው። ስማ ያለበትን ተራራው ምናምን ሁሉ ነገር
ያው ሰልፍ ወንዶች ጸበል ቦታው ድልድይ ይሆን ይመስላል። መቅሪነች ራኪነች ከዛ ሆናለች ብሏለች። አይቃ ገኘሽ? ሁላችንም እንግዲህ ጸበላችንን ተጠምቀን ጠጥተን ወደ ደብረ አጽቆ መተናል ማለት ነው። በጣም ደስ የሚል ቦታ ነው። ደስ የሚል የተባረከ ቦታ ነው። መታደል ነው እንደዚህ አይነት ቦታ ራሱ መጥቶ ማየት። ዋሻውን ራሱ እንደምታዩት ነው ያለበት ቦታ። እዚህ ጋር ሌላ ዋሻ አለ። በጣም ለየት ያለ ቦታ ነው። ሰልፋችንን እንግዲህ ይዘናል ወደ ውስጥ ለመግባት። ውስጥ መቅረት ስለማይቻል ያው እንደዚህ ከውጭ ላሳያችሁ ብዬ ማለት ነው። በጣም መባረክ ነው እንደዚህ አይነት ቦታ መምጣት ማለት። ስ ያው ሰልፉ አደርስ ብሎን እንግዲህ ቆመናል ማለት ነው። በጣም ሰው ለመግባት ያለው ፍላጎት በጣም ነው ደስ የሚለው። እንደምታዩት ነው የሰው ብዛት። ተሰልፈናል ማለት ነው። ገብተን እንግዲህ ወጥተናል ማለት ነው። እየሄድን ነው ወደታች። እንግዲህ በጣም ደስ የሚል ቆይታ አድርገን ወደ ታችኛው ወደ ተክልዬ ቤተክርስቲያን እየወረድን ነው ማለት ነው። በጣም ደስ የሚለው ሁሉም እንግዲህ ደክሟቸው ለየብቻ ተመሳስሎ ሄድ ጀምራል ማለት ነው። ፀሐዩ ትንሽ ከበድ ብሏችኋል። ከመጣችሁ ሳታዩት መሄድ የለባችሁ ቦታ ነው የሄዱ ደብረ አጽቢ። በጣም ለየት ያለ ቦታ ነው። እኔ የምላችሁ ስማ። በመቀጠልም ደግሞ ወደ ቤተ መዘክር ነው የምንገባው። ይህን ይመስላል ቦታው። እንግዲህ ውስጥ ጎብኝተን አሪፍ ነገር አይተን ወጥተናል ማለት ነው። በጣም ደስ የሚለው ቤተ መዘክሩም ደግሞ ይህን ይመስላል። በጣም ደስ ይላል። ሰው እንዳለ በጣም ብሶ ያለው ውስጥ ቦታውም እያያችሁ ነው። በጣም በጣም ደስ የሚል ጊዜ፣ የተባረከ ጊዜ። በጣም አስገባቸው። ያው እናመሰግናለን። ፀሐዩ ግን ከባድ ነበረ። ከባድ ፀሐይ ግን ደስ የሚል ጊዜ። አቡይ በጣም ከታችን ነሽ